ዌልካም ባክ እንደገና ተመልሰናል። ዛሬ ደግሞ የሚገራርሙ ነገሮችን እናያለን። ዛሬ በዋነኝነት ሶስት ነገሮችን ለማየት እንሞክራለን። አንደኛ እንዴት አድርገን ዳታ ፌች እናደርጋለን የሚለውን እናያለን። ሁለተኛ ዳታ ከዩዘር ኢንፑት ማለትም ከኤዲት ቴክስት እንዴት አድርገን ወደ ዳታ እንደምናስገባ እናያለን። ያው ዞሮም አፕዴትም በዛው እናያለን ማለት ነው። ምክንያቱም እዛው ላይ ነው አፕዴት የሚያደርገው። እነሱን እንዴት አድርገን እንደምንሰራም እናያቸዋለን። በተጨማሪም ደግሞ በፊት የምጠቀማቸውን ስቱደንት ላይ ያሉትን ቻይልድ ዳታዎች እንዴት አድርገን ፌች እንደምናደርግ፣ የተለያዩ ዳታዎች ካሉ ለምሳሌ በአንድ ዳታ ውስጥ የተለያዩ ዳታዎች ለምሳሌ በስቱደንት ውስጥ አይዲ ይኖራሉ። እነሱን አይዲዎች 1 2 3 4 አድርገን እንዴት እንደምንሰራ እናያለን። እሱን ሉፒንግ ሜካኒዝም ተጠቅመን እንሰራለን። Let back to my tutorial. ባለፈው ከጀመርንበት ነው የምንነሳው። ማለትም የባለፈው አለ። የመጀመሪያው ኤዲት ቴክስት እንዴት አድርገን እንደምናስገባ ነው የምናየው። ኤዲት ቴክስት ኤግዛምፕል ላይ እንመጣና ኤዲት ቴክስት እናስገባለን። አይዲ እንሰጠዋለን። የሚያስፈልገውን አይዲ ከሰጠን በኋላ ወደ ጃቫ ተመልሰን እንደገና ኢኒሻላይዝ ማድረግ ያስፈልገናል ማለት ነው። ኢኒሻላይዝ ከላይ ማለትም ከላይ የሚደረገው ለምንድን ነው? ሙሉን ዳታ ማለትም ፐብሊክሊ አክሰስ ለማድረግ እንዲመቸን ነው። ኢኒሻላይዝ እናደርገዋለን ማለትም አይዲውን ጠርተን ከኤግዛምፕሉ ጋር እናገናኘዋለን። ሊስነር ላይ እንመጣለን። ሊስነሩ ላይ ማለት ጀስት በተኑ ክሊክ ሲደረግ ምን አይነት ዳታ ይምጣ ወይም ከዛኛው ዳታ ወይም ከኤዲት ቴክስት አክሰስ እንዲያደርግልን ስትሪንግን መጠቀም አለብን። ስትሪንጉን ሎካል ማድረግ እንችላለን። ሁሉም ቦታ አክሰስ እንዲደረግን ፐብሊክ ልናደርገው እንችላለን። እሱን ኤዲት ቴክስትን ፌች ዳታ እንዲያደርግ ጌት ቴክስት እንለዋለን ማለት ነው። እሱን ለማድረግ መጀመሪያ ቫሪያብሉ ማለትም ስትሪንግን ከተጠቀሙ በኋላ ኤዲት ቴክስት ዶት ቴክስት እንለዋለን። እሱን ካደረግን በኋላ ጀስት ጌት ቴክስት የሚለው የሚይዘው የኤዲት ቴክስት ቫሊዎች ነው ማለት ነው። እሱን ከተጠቀመው በኋላ ወደ ዳታው እንዲያስገባ የምናደርግበት ወይም ማይሪፍ የሚለውን setValue እንላለን። ማይሪፍ ከላይ ኢኒሻላይዝ ወይም ከላይ ጀስት ክሬት የተደረገ አለ ዳታቤዝ። እሱን ኒው ዳታ የሚለውን እዛ ውስጥ ነው አድ የሚያደርግልን ማለት ነው። ጌት ዳታ የሚለውን ካስቀመጡ በኋላ ወደ ፋየርቤዛችን መተን የምናስገባው ዳታ ትክክል ነው አይደለም የሚለውን ለማየት እንሞክራለን ማለት ነው። ስሙን እንቀይረው ማለትም የበፊቱ አለ አዲስ ዳታ እንዲቀበል ወይም አዲስ ሜሴጅ እንዲቀበል እናደርገዋለን ማለት ነው። ፍሮም ኤዲት ቴክስት አደረግነው ከኤዲት ቴክስት የሚመጣውን ዳታ ወደዛ እንዲያስገባልን ብለን ሰየምነው። እሱን እናደርጋለን። ን ኢሙሌተራችን ራን እናደርጋለን። ኢሙሌተራችን አክቹዋሊ ብሉ ስትራይክ ነው። ስትራይክ መጠቀም ትችላላችሁ። ኢንቴግሬት ማድረግ መጀመሪያ ያስፈልገዋል። እሱን ካረግን በኋላ የሆነ ቫሪያብል ወይም የሆነ ስም ኤዲት ቴክስት ላይ ጻፈን። ሴት ዳታ አለው። የት ነው የሚያስቀምጠው? ፍሮም ኤዲት ቴክስት ነው። ልክ ፕረስ እናደርገው ግን ጀስት ፕረስ ሰክሰስ እንደሆነ ለማወቅ ዳታ ኢዝ ሴት የሚለውን ቶስት እንጠቀማለን። ጀስት ኢረሮችን ለመውጣት የሚገቡት ዳታዎች ትክክል ናቸው አይደለም የሚለውን ለማወቅ ይጠቅመናል። ወደ ፋየርቤዝ ስንመጣ በትክክል እንደምታዩት ፍሮም ኤዲት ላይ Ethio ሴት አድርጎልናል ማለት ነው። በዚህ መልኩ ከኤዲት ቴክስት የሚመጡትን ማስቀመጥ እንችላለን። ይሄኛውን ከሰራን በኋላ እንዴት አድርገን ነው ሪድ የምናደርገው የሚለውን ደግሞ በቀላሉ መንገድ ለማወቅ ፋየርቤዝ አሲስት ላይ ገብተን ማግኘት እንችላለን። ፋየርቤዝ አሲስት ሪድ አለው 5ኛው ማለት ነው። እዛ ላይ ስንገባ ያለውን ዳታ እንዳለ ኮፒ አድርገን እንውሰደው። ሙሉ ለሙሉ ፔስት ስናደርገው ኢምፖርት ያልተደረጉ ላይብራሪዎች አሉ ላይክ ቫሊዩ ኢቨንት ሊስነር የተለያዩ ኢምፖርት ያልተደረጉ አሉ። ስለዚህ አልት ኢንተር በመጠቀም እነሱን አድ እናደርጋቸዋለን። ሎግ የሚለውን ወደ ቶስት እንቀይረው። ምክንያቱም ሎግ ግን ጀስት ኢሙሌተር ላይ አያመጣልንም።
ጀስት አንድሮይድ ስቱዲዮ ላይ ነው የሚያሳየው። ስለዚህ እሱን ወደ ቶስት እቀይረዋለሁ። ዜን ፕሬስ እንስራለት ወይም የሆነ በተንን ስነካ ምን እንዲያደርግ ዳታውን ፌች አድርጎ እንዲያመጣ እናድርገው። እሱን እንዲያደርግልን ሌላ በተን እሰራለሁ ሪድ የሚል ሌላ ደግሞ የሚያስቀምጥበትን ቦታ ቴክስት ቪው እሱን መጠቀም እንችላለን። ወይም በቶስትም ያሉትን ዳታዎች እንዲያወጣ ማድረግ እንችላለን። ኤግዛምፕል ላይ ይሄኛው ከሰራን በኋላ ወደ ጃቫ ተመልሰን ኢኒሻላይዝድ በተን እናደርገዋለን። ኢኒሻላይዝድ ከተደረገ በኋላ ሁለቱንም ማለትም ቴክስት ቪው እና በተን ኢኒሻላይዝድ እናደርገዋለን። ዜን ለሱም ሊስነር ያስፈልገዋል። ሊስነር እንጠቀማለን። ቅድም ኮፒ ያደረግነውን ልክ በተኑ ሲነካ ዳታዎቹን ፌች እንዲያደርግ ሊስነር ውስጥ ወይም ኦንክሊክ ሊስነር ውስጥ እናደርገዋለን። ኦንክሊክ ሊስነር ውስጥ ካረግን በኋላ ምንድነው የምናደርገው? ቫሊዩን ቶስት ላይ እንዲያሳየን ወይም ቫሊዩን ቶስት ላይ እንዲያደርግ ማለት ነው። የትኛውን ዳታ ነው የሚያሳየው ለሚለው ማይ ቫሊዩ የሚለው ከላይ ያስቀመጥነው ቫሪያብል አለ ወይም ከላይ ክሬት ያደረግነው ዳታቤዝ አለ። ልክ እሱ ጋር ጀስት እንደ ቴብል ወይም እንደ የመጀመሪያው ቫሊዩ ሳይሆን ጀስት ምንድን ነው የሚባለው ልክ እንደ ዳታቤዝ ነው። ከስራ ያሉት ቻይልድ ነው የሚባሉት፣ ውስጡ የምናስገባቸው ደግሞ ቫሊዩ ነው የሚባሉት። ስለዚህ ሜን ዳታው ወይም እንደ ቴብል እንለዋለን ወይም ኮንቴንት የሚያደርገው ወይም ዳታውን የሚይዝልን እንደማለት ነው። ቶስት ላይ ካረግን በኋላ ዩኒታችን ራን በምናደርግበት ጊዜ ሪድ ዳታ የሚለውን ክሊክ በምናደርግበት ጊዜ ማለትም የመጀመሪያው ቫሊዩ ትክክል መሆን አለበት ወይም ኒው ዳታቤዝ የሚለው ስፔሊንጉ ተመሳሳይ መሆን አለበት። ሪድ ዳታ የሚለውን ክሊክ በምታደርጉበት ጊዜ እዛ ውስጥ የሚገኘው ቫሊዩ አበበ የሚለው ዳታ ነው። ስለዚህ አበበን ሪድ ማድረግ ይችላል ማለት ነው። በዚህ መልኩ ያሉትን ዳታዎች ሪድ ማድረግ እንችላለን። አሁን በቶስት ላይ ነው። ስለዚህ ወደ ቴክስት ቪው ቫሊዩን ሴት እንዲያደርግ ማድረግ እንችላለን። ይህን ካየን በኋላ እንዴት ነው ትሪ ስትራክቸር ወይም ዳታቤዙን ትሪ ስትራክቸር አድርገን ወይም ከስሩ ቻይልድ አድርገን ከቻይልድ ቀጥሎ ደግሞ ቫሊዩ እንዴት እናስቀምጣለን የሚለውን ደግሞ ትሪ ስትራክቸር ለመስራት አንድ ዳታቤዝ ከጻፍን በኋላ ወይም መጀመሪያውን ከጻፍን በኋላ ስላሽ መጠቀም እንችላለን። ስላሽ ግሬድ ማለት እንችላለን። ኦር በዛ ስር እንዲኖር የምንፈልገውን ማስቀመጥ እንችላለን። ለምሳሌ ስቱደንት ብዬ ግሬድ አልኩኝ። የሆነ ዳታ አስገባው ዳት ሚንስ አበበን ከዚም በኋላ ሴት በምለው ጊዜ ስቱደንት ላይ ሰብ ሆነው ወይም ከስሩ ምንም ፈጠረልኝ ግሬድ እንደሚል ፈጠረልኝ። ግሬድን ከፈጠረ በኋላ ማንም ፈጠረ ማለት ነው አበበ ከበደ የሚባለውን ቫሊዩ አስገባልኝ ማለት ነው። በዚህ መልኩ ሰብ የሆኑ ዳታዎችን ማስገባት እንችላለን ማለት ነው። እሺ ወደ ሁለተኛው ስንመጣም ስቱደንት ብለን ግሬድ አድርገናል። ግሬድ ያሉትን ቫሊዩዎች ማግኘት እንችላለን በቀላሉ ማለት ነው። ግን ራሱን ማግኘት ከፈለግን ወይም በስቱደንት ያሉት ምንድን ናቸው? አሁን ለምሳሌ በስቱደንት ስር ግሬድ አለ። ግሬድ ይሁን አይሁን ባናቅስ እሱን ለማግኘት ኪ ነው የምንጠቀም። ጀስት ቫሊዩ ነበር እስካሁን ምንድነው። አሁን ምን መጠቀም እንችላለን? ጌት ኪ የሚለውን መጠቀም እንችላለን። ነምበር ቫሊዩ የሚሰጠን ማንን ነው ማለት ነው? ግሬድ ነው የሚሰጠን ማለት ነው። በዚህ መልኩ ሪድ ስንለው ማንን ያመጣልናል ማለት ነው? ግሬድ ያመጣልናል። ይህንን ኤክስፓንድ ስናደርገው ወይም በዚህ ስር ያሉትን ብዙዎቹ ለማወቅ ከፈለገን አሬ ሊስት ነው የምንጠቀመው። ወይም በአንድ ስር ያሉትን በስቱደንት ብዙ ነገሮች ካሉ ወይም ብዙ አይዲዎች ካሉ እነሱን ለማወቅ አሬን ተጠቅመን መስራት እንችላለን። አሬ ሊስት እንጠቅማለን። አሬውን ኢኒሻላይዝ እናደርገዋለን። ኢኒሻላይዝ ከተደረገ በኋላ ያሉትን በስቱደንት ውስጥ ያሉትን ነምበሮች ወይም እዚህ ጋር ነምበር ነው ያልኩት እሱን ሊስት ቪው ላይ ወይም ሊስት ላይ አድ እንዲያደርግ ማድረግ እንችላለን ማለት ነው። ቫሊዎቹን የሚይዛቸው ደግሞ ሳይዝ የሚባለው ቫሪያብል ክሬት ያደርግናል። ስለዚህ ሳይዝ ምንድነው የሚያደርገው ማለት ነው? በስቱደንት ያሉት ሃው መኒ ዳታዎች አሉ የሚለውን እሱን ካውንት አድርጎ ይሰጠናል ማለት ነው። ቶስት እሱን ስራ ይሰራልናል ማለት ነው። እሱን ራን በምናደርግበት ጊዜ ማንን ይሰጠናል ማለት ነው? አንድ ይሰጠናል። ስለዚህ በስቱደንት ስር አንድ አለ።
ሶ ይሄንን ከሰራን በኋላ እንዴት አድርገን ነው የስቱደንት ግሬድ ወይም የስቱደንት ዳታዎችን የምንሰራው የሚለውን ስቱደንት ዳታ የሚል ከላይ ማይሪፍ ላይ አስገባን። ን setValue ላይ ምን አረግን? ስቱደንት ዳታ 0 ብሎ እንዲጀምር አረግን። ምክንያቱም ከዜሮ አይጀምርም፣ ጀስት ካውንት አድርጎ ነው ቫልዩ የሚሰጠን። ስለዚህ ምንም አይነት ነገር ስለሌለ አሁን በስቱደንት ዳታ ውስጥ ምን እናደርጋለን? ቻይልድ ላይ 0 እናደርጋለን። ቻይልድ setValue ደግሞ የሚሆነው ስቱደንት ዳታ እናደርጋለን ማለት ነው። አሁን እዚህ ጋር ምንድነው የሚያደርግልን? ማይሪፍ 0 ነው። ቻይልድ ደግሞ ወይም በሱ ስር ኔም የሚባል አለ። ይሄ ኔም ኪ ነው። ቫልዩ ደግሞ አበበ የሚሆነው ማለት ነው። ይህን ካረግን በኋላ ሌሎቹንም ጨምራቸው ኤጅ እና ጀንደር፣ እነሱን ካረግን በኋላ ጀስት ራን እናርገው። ራን ስናረገው አዲስ ቫሪያብል ክሬት ያደርግልናል። በቫሪያብሉ ስር 0ን ኢኒሻላይዝ አድርጎታል። 0ን ኤክስፓንድ በምናደርግበት ጊዜ ኤጅ፣ ኔም፣ ጀንደር የሚለውን እናገኛለን ማለት ነው። ከዚህ በኋላ ማንም መጠቀም አያስፈልገንም፣ 0 መጠቀም አያስፈልገንም። ይሄኛው ጀስት ቀላል ኤግዛምፕል ነው። እናንተ ምንም ከሌለ 0 እንዲሆን ማድረግ ትችላላችሁ። ከላይ ጀስት ቀላል መንገድ ነው። ሳይዝ የሚለውን እዚህ ጋር አዳረግ። ሳይዝ ማለት ጀስት ካውንት አድርጎ የሚሰጠን ቫልዩ ማለት ነው። ሳይዝ ልክ ክሊክ በምናደርግበት ጊዜ አሁን ምን ያደርግልናል ማለት ነው? 0 ነበር ቅድም፣ ሳይዙን ካውንት ሲያደርገው 1 ሆኗል። ስለዚህ ማንን ሰጠ ማለት ነው? አንድን ሰጠ ማለት ነው። ስለዚህ አንድን ኤክስፓንድ በምናደርግበት ጊዜ ያሉትን ዳታዎች ሴት ማድረግ ይችላል ማለት ነው። ይህንን ዳታ ከኤዲትቴክስት እንዲቀበል ማድረግ እንችላለን። አሁን ጀስት አንድ ኤዲትቴክስት ነው የተጠቀምኩት። አንተ 3 4 እየተጠቀማችሁ ከዛ ዳታዎቹን ከዛ እንዲቀበል ማድረግ ይችላል ማለት ነው። ካውንት ሲያደርግ አንድ ጊዜ ብቻ ነው ካውንት እያደረገ ያለው ማለትም ዳታውን ያየው እና ጀስት አንድ ጊዜ ብቻ ነው የሚያደርገው። ስለዚህ ሁለትን ክሬት ማድረግ ይችላል። ሁለት ማለት ከዜሮ ስለሚጀምር ነው። ታት ሚንስ 3ን እየፈለገልን አይደለም። ይሄንን እንዲሰራለን ከላይ እንደምታዩት ጀስት አንድ ጊዜ ብቻ ነው አድ የሚያደርገው። ጀስት ምን የለውም? ፎር ሉፕ የለውም። ስለዚህ ፎር ሉፕ ስለሌለው ከላይ ምን ክሬት እናደርግለታለን? ፎር ሉፕ ያስፈልገዋል። ስለዚህ ፎር ሉፕ ለቻይልዶቹ ፎር ሉፕ ልክ አንድ ቻይልድ ሲያገኝ ነበር ቆመው። አሁን ግን ሌላም ካለ ጀስት እነሱን ዳታዎቹን ፌች እያደረገ ወደ ማን እንዲጨምራቸው ወደ አሬ ሊስት እንዲጨምራቸው ማድረግ እንችላለን ማለት ነው። ፎር ሉፑ ይህንን ስራ ይሰራልናል። ከላይ ሊስቱን ክሊር እንዲያደርግ ጀስት የበፊት ዳታ ካለ እሱን ክሊር እንዲያደርገው ማድረግ እንችላለን። ኢሙሌተራችንን ራን በምናደርግበት ጊዜ አሁን ማንን እየፈጠረ መጣ? ሁለትን እየፈጠረልን መጣ ማለት ነው። እንደዚህ እያደረግን ዳታውን ኢሙሌተሩን ዘግተን መክፈት ሊኖርብን ይችላል። ምክንያቱም ልክ አንድ ዳታ ስንጨምር ምንድን ነው የሚሆነው? ጀስት አንድ ሊጨምርልን ከጨመረ በኋላ ግን የበፊቱን ሜሞሪ ነው የሚይዘው። ጀስት ሁለት ከነበር ሁለት ላይ ነው የሚሆነው። እንደገና ራን ሲደረግ ነው ማንም የሚሰጠን 3 የሚደረግ። ምክንያቱም ይሄ ምንድነው ኮንሰፕቱ ማለት ነው። ኢሙሌተራችሁ የራሱ የሆነ ላይፍ ሳይክል አለው። ኦን ክሬት ስቴት ኦን ምናምን የተለያዩ ስቴቶች አሉ። ከዚህ በፊት በሆነ ቪዲዮ ሰርቻለሁ። ስለዚህ ኦን ክሬት ስቴት ላይ ነው ልክ ፕሮጀክቱ ወይም ይሄኛው ኢኒሻላይዝድ ሲደረግ ነው ምንም ካውንት የሚያደርገው የስቱደንቶቹን ዳታ ካውንት የሚያደርገው። እንደገና ካውንት ማድረግ አይችልም ማለት ነው። ምን ማድረግ አለባችሁ? ኢሙሌተሩን እንዳዲስ ዘግቶ መክፈት ወይም አክቲቪቲውን እንዳዲስ መክፈት ወይም ለዚህም ሌላ ሲስተም ክሬት ማድረግ ይችላል። ልክ በተኑ ሲነካ ምን እንዲጨምር ስቱደንቱ በአንድ ኢንክሪመንት እንዲያደርግ ማድረግ ይቻላል። ወይም ዘግቶ መክፈትም እንችላለን ማለት ነው። በዚህ መልኩ የተለያዩ ዳታዎችን መጨመር ያስችለናል ማለት ነው። ይህ ይመስላል የዛሬው ቪዲዮ ማለት። ከዚህ ላይ ምንድነው ልትማሩ የሚገባው? ጀስት ትሪ የሆኑ ስትራክቸሮችን ወይም ብዙ አይነት ዳታዎች ወይም ዳታቤዝ ስትሰሩ በአንድ ውስጥ ሌላ ነገር ይኖራል። እነሱን እንዴት አድርገን ዳታዎቹን ማስገባት እንችላለን የሚለውን እና ፌች ማድረግ ቀላል ነው። ጀስት ምንም መንገድ ነው፣ ፓዙን መንገድ ነው። የቱ ጋር ነው የሚገኘው? ጀስት ማይሪፍ ላይ ነው አሁን ያስቀመጥነው አይደል?
ስለዚህ እናንተም ፓዛችሁን በመንገር ዳታውን ፌች ማድረግ እንችላለን ማለት ነው። ወደፊት ጀስት ይሄኛው ፌቺንግ ላይ ብዙ አላተኮርኩም። ዳታ ኢንሰርት ላይ ነው ያስገባሁት ወይም ፎከስ አድርገን የነበረው ጀስት አፕዴትም ተመሳሳይ ነገር ነው ያለው። ዲሌት የሚቀረን ዲሌት ማሳያችኋለሁ ማለት በሚቀጥለው ቪዲዮ ማለት ነው። ስለዚህ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ በዚህኛው ቪዲዮ። በሌላ ቪዲዮ ደግሞ እስከምንገናኝ ደህና ሁኑ።